እናንተ እንደማያካብዱባችሁ ለመግለጽ ከፈለጉ እነሱ since you're new here እዚህ አዲስ ስለሆነ good afternoon everyone በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ኢዲየም ወይም ደግሞ በአማርኛ ትርጉሙ ፈሊጣዊ አነጋገር ለመመልከት እንሞክራለን። ስለዚህ የዕለቱ ፈሊጣዊ አነጋገራችን cut someone some slack የሚለው ይሆናል። እንጀምር። እንግሊዝኛ ቋንቋ ተናጋሪዎች cut someone some slack የሚለውን አገላለጽ የሚጠቀሙት ወይም የሚለውን ፈሊጣዊ አነጋገር የሚጠቀሙት ለምሳሌ እናንተ ጥፋት ታጠፋላችሁ። ከዛ በኋላ ያ ጥፋት ከፍተኛ ጥፋት ሊሆን ይችላል፣ ነገር ግን እነሱ አያካብዱባችሁም ማለት ነው። ምክንያቱም ያንን ጥፋት ያጠፋችሁት እናንተ ጥሩ ሁኔታ ላይ ሳትሆኑ ቀርታችሁ ሊሆን ይችላል። ለማንኛውም if they are going to cut you some slack ለእናንተ አዝነውላችኋል ማለት ነው። ስለዚህ ባጠፋችሁት ጥፋት አያካብዱባችሁም ተብሎ ሊገለጽ ይችላል። እስኪ ይህንን እንዴት ባረፍተ ነገር ውስጥ መጠቀም እንደምንችል ወደ መመልከት እንሂድ። ስክሪናችን ላይ ያለው አረፍተ ነገር I know I messed up, but can you please cut me some slack የሚለውን ይሆናል ማለት ነው። I know I messed up ምትሉ ከሆነ ለምሳሌ ጥፋት አጥፍታችኋል ማለት ነው እና በዛን ጊዜ I know ስትሉ አውቃለሁኝ እያላችሁ ነው። I know I messed up በምትሉበት ጊዜ ደግሞ ወይ ጥፋት እንዳጠፋሁኝ አውቃለሁ እንደማለት ነው። when you mess up የሆነ ጥፋት አጥፍታችኋል ተብሎ ሊገለጽ ይችላል። ስለዚህ በዚህ ጊዜ I know I messed up የሆነ ጥፋት እንዳጠፋሁኝ አውቃለሁ ወይም ጥፋት እንዳጠፋሁ አውቃለሁ but ነገር ግን can you please cut me some ስላክ በምትሉበት ጊዜ በቃ ልትተውኝ ትችላላችሁ ወይም ልትፋቱኝ ትችላላችሁ እንደማለት ነው። ስለዚህ በነገራችን ላይ የcut someone some slack የሚለውን አገላለጽ የምንጠቀመው ኢንፎርማሊ ነው። ስለዚህ በዚህን ጊዜ I know I messed up but can you please cut me some slack ስትሉ ጥፋት እንዳጠፋሁኝ ይገባኛል፣ ነገር ግን በቃ ልታዝኑልኝ ትችላላችሁ እንደማለት ነው። አንዴ የምንጠቀምበት አማራጭ ይህ ሊሆን ይችላል። አሁን ደግሞ እስቲ ሁለተኛ ምሳሌያችንን ወደ መመልከት እንሂድ። since you're new here I will cut you some slack የሚለውን ይሆናል ማለት ነው። ኒው አዲስ ተብሎ ነው የሚተረጎመው። ስለዚህ ለምሳሌ አንዳንድ ጊዜ ስራ ተገቡና አዲስ ትሆናላችሁ ለዛ ስራ። ከዛ አዲስ ስለሆናችሁ ጥፋት ታጠፋላችሁ ማለት ነው። ያው ነገሮች ለእናንተ አዲስ ናቸው፣ ግራ ሊገባችሁም ይችላል። በዛን ጊዜ ጥፋት ስታጠፉ አይ በቃ አዲስ ስለሆንኩ ወይም ገና መጀመርሽ ስለሆነ ብዙም አልቆጣሽም እንደማለት ነው። ባጠፋችሁ ጥፋት እናንተ እንደማያካብዱባችሁ ለመግለጽ ከፈለጉ እነሱ since you're new here እዚህ አዲስ ስለሆንሽ ወይም እዚህ አዲስ ስለሆንክ I will cut you some slack ሊሏችሁ ይችላሉ ማለት ነው። እና በዚህን ጊዜ when someone cut you some slack ያላችሁበትን ሁኔታ ተረድተው ያው ባጠፋችሁ ጥፋት ላለመቆጣት ሲወስኑ they will cut you some slack። አሁን ደግሞ የዕለቱን የመጨረሻውን ምሳሌያችንን እንመለከታለን። cut her some slack she just went through a divorce የሚለውን ይሆናል ማለት ነው። ስለዚህ በዚህ ጊዜ cut her some slack ብላችሁ ሰውን ወይም ለሰው የምታግዙ ከሆነ ቢበቃ ተፋታት እስኪ ተዋት እንደማለት ነው። ጥፋት አጥፍታለች እኮ ነገር ግን እሷ ጥሩ ሁኔታ ውስጥ ስላልሆነች በቃ cut her some slack ብላችሁ ያው ለሌላ ሰው ተማጸኑላታላችሁ ማለት ነው። ስለዚህ በዚህ ጊዜ cut her some slack በቃ ተዋት ተፋታት እዘንላት እንደማለት ነው። she just went through a divorce በምትሉበት ጊዜ ደግሞ ገና እኮ መፋታቷ ነው እያላችሁ ነው። ያው ዲቮርስ ፍቺ ተብሎ ይተረጎማል። she just went through a divorce በምትሉበት ጊዜ ደግሞ ገና መፋታቷ ነው እያላችሁ ነው። ስለዚህ ፍቺው ወይ በጣም አሰልቺ ሊሆን ይችላል። ለማንኛውም መጥፎ ሁኔታ ውስጥ ስለነበረች በቃ እዘንላት ወይም እዘኝላት ለማለት cut her some slack she just went through a divorce።